ዓለም አቀፉ የአየር ትራንስፖርት ማህበር አያታ በእንግሊዘኛው ምህጻረ ቃል ኮቪድ-19 ወረርሽኝ በዓለም አቀፉ አቪዬሽን ኢንዱስትሪ ላይ ክፉኛ ጉዳት ሊያደርስ እንደሚችል ትንበያውን ያስቀመጠው ገና ከማለዳው ሀገራት በረራ ማቆም ሲጀምሩ ነበረ። የመንገደኞችን ዝውውር በማስተጓጎል የአየር የጭነት ትራንስፖርትን በማስቀረት አየር መንገዶች ሊያገኙ የሚችሉትን ገቢ በመቀነስና የአየር ማረፊያ ሰራተኞችን ስራ በማሳጣት ነው ይህ ወረርሽኝ በአቪዬሽን ኢንዱስትሪው ላይ ጥላውን ያጠላል ተብሎ የነበረው። እናም ባሳለፍነው ወር ቢቢሲ ባወጣው ሪፖርት መሰረት ዓለም አቀፍ አቪዬሽን ኢንዱስትሪው 419 ቢሊዮን የአሜሪካን ዶላር ስለማጣቱ ዘግቧል። ይህ ካሳለፍነው ዓመት ወይንም ደግሞ ከ2019 ጋር ሲነጻጸር በዓመት ሊያገኝ የሚገባውን 50% ገቢ ነው ሊያጣ የቻለው። የኮቪድ-19 ወረርሽኝ በአፍሪካ የአቪዬሽን ኢንዱስትሪም ላይ ጥላውን አጥልቶ የአህጉሪቱን የአየር ትራንስፖርት ከድጡ ወደ ማጡ በከተተበት ወቅት አዳዲስ ስትራቴጂዎችን በመንደፍ ከራሱ አልፎ ለመላው ዓለም የነፍስ አድን የሕክምና ቁሳቁሶችን በማቅረብ ለሰው ልጆች ሁሉ ደራሽ ሲሆን፣ ጣቢያችንን ጨምሮ መላው የዓለም መገናኛ ብዙሃን የአየር መንገዱን ወቅታዊ ጥንካሬ በአድናቆት ዘግበውታል። የ127 አውሮፕላኖች ባለቤት የሆነው የኢትዮጵያ አየር መንገድ የዓለም አቀፉ የኮሮና ቫይረስ መከሰትን ተከትሎ የበረራ አገልግሎቶችን ቢያቋርጥም ይህንን አጋጣሚ ግን ወደ መልካም እድልነት ቀይሮታል። እዚህ ባሉ የምህንድስናና የቴክኒክ ሰራተኞቹ አማካኝነት የመንገደኞች አውሮፕላንን ወደ እቃ ጫኝ አውሮፕላን የመቀየሩን ሂደት አንድና ሁለት ብሎ ጀምሮ አሁን 20ኛው ላይ ደርሷል። እነዚህ አውሮፕላኖችም በኢትዮጵያውያን እጆች ተውበውና በኢትዮጵያውያን አእምሮ ተሰርተው ዳግም የኢትዮጵያን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ለማድረግ ዝግጅታቸውን አጠናቀዋል። ኢትዮጵያ አየር መንገድ የውጭ ድጋፍ ወይም ብድር አልወሰደም። በራሳችን ነው እየሰራን ያለ ነው እና ይሄ ብዙ አየር መንገዶች እየተዘጉ ነው ያሉት፣ ሰራተኛ እየቀነሱ ነው ያሉት፣ የሰራተኛ ደሞዝ እየቀነሱ ነው ያሉት። ከዛም አልፎ የውጭ ድጋፍ ቤል አውት ማን የሚባል እየወሰዱ ነው ያሉት። ኢትዮጵያ አየር መንገድ ምንም አይነት ድጋፍ አልወሰደም፣ ሰራተኛ አልቀነሰም፣ የሰራተኛ ደሞዝም አልቀነሰም እና ይህ ሁሉ እንድናደርግ ያስቻለን ካርጎ ነው። የተለያዩ የዓለም ክፍል ወደ ተለያዩ የዓለም ክፍል ቤተሰቦችን አገናኝተናል። ለምሳሌ በመርከብ ላይ የነበሩ በሽርሽር ላይ የነበሩ እና በሰሜን አሜሪካ ስትራንድድ ያደረጉ በሺዎች የሚቆጠሩ የመርከብ ሰራተኞችን ወደ ቤተሰቦቻቸው ወስደናል። ከማያሚ በአንድ ቀን ከአሜሪካ ከማያሚ በአንድ ቀን ሁለት አውሮፕላኖች ፓራራል አቁመን 700 በላይ መንገደኞችን በአንድ ቀን የወሰደ አየር መንገድ ነው የኢትዮጵያ አየር መንገድ። ይሄም ምንድን ነው? ከሰሜን አሜሪካ በቀጥታ በአዲስ አበባ በኩል አድርገን ወደ ፋሪስት ኤዥያ ሰዎችን ያጓጓዝንበት አጋጣሚ ነበር። እንደዚህ አይነት አጋጣሚዎች ከዚህ በፊት አልነበሩም እና ለእኛ ኮቪድ ያመጣው ችግር እንዳለ ሆኖ የኢትዮጵያ አየር መንገድ አቅሙን የፈተሸበት በቀላሉ አጃይል ሆኖ አሰራሮችን በመለወጥ የቢዝነስ ስኬት ማምጣት እንደሚችል የኢትዮጵያ አየር መንገድ ውስጣዊ ጥንካሬውን የፈተነበትና እርግጠኛ የሚሆንበት ዓመት ነው። በመላው ዓለም የበረራ መዳረሻዎችን በማስፋት አዳዲስ የአየር የጭነት አገልግሎቶችንም መስጠት የጀመረበት አጋጣሚ በ2012 ያገኘው ነው። የኢትዮጵያ አየር መንገድ ነበረ ለኮቪድ መከላከያ የሚያገለግሉትን ቁሳቁሶች ሲያጓጉዝ የነበረው። ላቲን አሜሪካ በጠቅላላ ነው ያዳረስ ነው። ሰሜን አሜሪካም እንደዚሁ፣ ካናዳ፣ አውሮፓም ውስጥ የተለያዩ መዳረሻዎች ላይ ሄደናል እና በብዙ መዳረሻዎች በመሄድ ከዓለም ካልተሳሳትኩ አራተኛው አየር መንገድ ለመሆን የቻልነው በዚህ ዓመት ነው። አሁን 2012ን ሸኝተን 2013 ልንቀበል ነው። የኮቪድ-19 ተጽዕኖ አሁንም አብሮን አለ። የአቪዬሽን ኢንዱስትሪው ዕጣ ፈንታው ገና አለየለትም። በእነዚህ ሁሉ ስጋት ውስጥ ምን ተስፋ አለ? አዲስ ዓመትን ስንቀበል አዲስ ቻሌንጅ፣ አዲስ ኦፖርቹኒቲ ለመቀበል ዝግጁ ሆነን ነው የምንጠብቀው እና የዓለም ትራቭል ኢንዱስትሪ ወይም ደግሞ የዓለም የአየር ጉዞ እንደነበረው ለመመለስ አያታውን ፎርካስት የሚያደርገው ይሄ ሪከቨሪ ወይም ደግሞ ተመልሰን ወደ ነበርንበት ለመሄድ 5 ዓመት ይፈጃል ብሎ ነው የሚያስበው። እኛ ደግሞ በኢትዮጵያ አየር መንገድ ባለን የስራ ቅልጥፍና ባለን ችግሮችን ወደ መልካም አጋጣሚ የመቀየር አቅማችንን በመጠቀም ከ1 ዓመት እስከ 2 ዓመት በሚሆን ጊዜ ውስጥ ተመልሰን ወደ ነበርንበት እንመለሳለን ብለን እናስባለን። መጪው አዲስ ዓመት ነው። መልካም ምኞትን በአዲስ መንፈስ በብሩህ ተስፋ እናስቀምጥ።